ጀመሩ ደግሞ እነዚህ ባለዮች። ምን ነው አንተ? ይሄ ስራ ነው ያም ነው እንዴ? እናንተ እንደ እንግዲህ መሸተ ብሎ በቃ ነጋጠባ ቡጢ መያዝ እንደው ስራ ነው እንዴ? ምን ነው ያልደረብሻ? ምን ላድርግ? ጎረቤቱስ ምን ይላል? ይሄው ስራ ደክሜ በገባው ቁጥር በነገር ነው የምትቀበለው። ተውቀው ምክንያቱም አይታወቅ። አሁን ይሄት ነገር ምንም አትበል። እግዚአብሔርንስ ለምን ታሳዝናላችሁ? በጣም ነው የሚያሳዝነው በእውነት። ይሄው ሁሉ ተመረበሽ አለበት። በቃ ዝም ባይ እንጂ ዝም ባይ በቃ ታሳብ ደም ይንቀር ታዘን ዲያ አመለጣች እንዴ? ማን ነው ታዘ የምትለው? ወይ ምን ለባ አይደለም እንዴ? አሁን የተንጫጫ ለብረበዴን ባባ ደግልን ማበማን እንድላችን ደግሞስ ለባ ቢሆን እንደዚህ እንዲነጋጠብ ያስጠናል እንዴ? ዋይ ለዚህ ነው እንዴ? እኔ እኮ ለ ገባ መስሎኝ እኮ። ዋይ ለእናንተ ዘንድሮም ትበጠብጣላችሁ። ምን አባታችን ነው የሚሻላችሁ? ቆይ ምንድነው? ቆይ ሽግራችን ምንድነው? እኔ ምንም እኮ ሊገባን አልቻለም። አይተመምሪ ለራሳችሁ ሰላም አታችሁ፣ ለሰው ሰላም፣ ለወንደሩ ሰላም እኮ ነሳችሁ። ለምን ላድ ገብረም ያታችሁ? ይሁን ስገባ እኮ በነገር ነው የምትቀበል። ወይ ዝም በል በቃ ዝም በያችሁ። ባልቻ ዝም በል እስቲያችሁ ማታጥሽ። ምንድነው ቆይ ሽግራችሁ ምንድነው? ቆይ አይገርማችሁ እንዴ? ዘላለም ቡጥቡጥ ጫጫታ፣ ቡጥቡጥ ጫጫታ። ትንሽ ይሉኝታ አልተፈጠረባችሁ እንዴ? አይሰለቻችሁ እንዴ? ትንሽ ሰው ምን ይለናል እንኳን አትሉም እንዴ? ይሉኝታ ጠፋባችሁ እንዴ? ይገርማል እኮ አሁን አረጋይ ነው ልጅ። እስቲ ሌላ ይቅር፣ ለዚህ እንኳን አንድ ፍሬ ቾክላ ልጃችሁ ትንሽ አታስቡ እንዴ? ትንሽ አታዝኑ? ለምን ወለዳችሁ? ቆይ ባትወልዱ አይቻልም እንዴ? ለዚህ አሁን ቆይ አንተ ባልቻ ለሷ አሁን ለዚህ ልጅ አባት ነው የምትባል አንተ ነው እንዴ የምትባል? እበት ነው እንጂ አሁን አረጋይ ነው ልጅ። ለዚህ ለኮብቶቹ የሚጥሉት አይነት እበት ነው እንጂ ቁራለ እንዴ ባልቻ? ምን ቅር ይለኛል እኔ? ቆሮ ካለ ዶሮ ቀላ አርግል እኮ ሞት ነው በቃ። ምን ዝም ብላ ጨውላቃ ምን አባት ግዝ ጭመልቃ አንቺ ዝም በይ እንጂ ዝም በይ በቃ። ነይ እስቲ ሚሚዬ፣ ነይ ሚሚ ነይ። ዋይ ዶኖ ዘዘች እኮ ልጅቷ። ምንም እኮ መስማት አትችልም። ለነሱ ጫጫታ እኮ ነው። ምንም አትችልም። ነይ አይዞሽ ሚሚዬ፣ ነይ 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 እናቴ ነይ። አሁን እች ልጅ አታሳዝናችሁም? አይተመምሪ አትገርማችሁም? እች ልጅ ምታርግ ፈረደባት። አሁን እች ልጅ ሚጣ አሏት ደግሞ ስማ፣ ሚጣ ሚጥ ሚጣ ሆናችባት እንደዚህ ገና ሚጣ። አይዞሽ ተመልከቱ እስቲ አሁን ለዚህ ተማረች ነው የምትባል እቺ ልጅ ወይስ ተማረረች ነው የምትባል? ምን ታርገው መከራዋን አይደለም እንዴ? ይበ ነገር አሁን የመማሯ ነው። ወዚህ ደብተር ነው የምትባል? ተመልከቱ እስቲ አያችሁ፣ አይተምሪ ወዚህ ደግሞ ተመልከቱ እስቲ አሁን ላስተማሪ ለተሰጣቸው ጥያቄ ለኔ ልጅ የመለሰው መልስ ከብቶቹ ወደ በረታቸው ዳሽ ለሚለው ለኔ ልጅ ከብቶቹ ወደ በረታቸው ገቡ ነው ያለው። ለዚህ ግን ከብቶቹ ወደ በረታቸው ተንጫጩ። ምን ታርገው ለነሱ ጫጫታ እኮ ምን ታርግ ብላችሁ ነው? አሁን አረጋኝ ነው ብላችሁ እንዴ? ወከሯና እየች እኮ ምን ታርግ ብለ ነው ደግሞ? አያችሁ እዚህ ልጅቷም መስኮቱ አንጫጫቻለች። ዘጋች እኮ ለማለት ነው። አሁን አረጋኝ ነው ብላችሁ አይተመሪ እሱ አሁን ቀጥታ መገዘት ይችላሉ አይችሉም? ንገሩን ብቻ። መገዘት ዲየ መገዘት ስትል እንዴ? ዋይ መገዘት ይችላሉ አይችሉም? ለዚህ ብቻ አንቀጮ ብቻ አይንገሩን። እሱማ ተፈጣሪ እኮ የተሰጠ ክህነት ጸጋ ነው። ለቀባብስ የነቢ በአላፍ በቷር ምሞ ወይ ተቦ አፈሏል መጽሐፍ እኮ። በጣም ጥሩ። ለዚህ ይችላል ማለት ነው? አዎ በጣም ጥሩ። መገዘት ይችላል ማለት ነው። ስለዚህ በጣም ጥሩ። ቀጥታ አሁን ግሎ መል የለ ዘባዝንኬ የለ ምን የለ ቀጥታ ወይ ለነሱ ለባልቻና ለብርቄ አፋቸው ቁልፍ ያርጉልን፣ ወደኛ ጆራችን ድፍን ያርጉልን። በቃ ቆይ እንደሱ አይደለም። እስቲ እንደው እኔ መገዘቱ ቀላል ነው። ከተቻለ በቃ ገዝቷ ገዘቱ ይቻላል፣ ምን ችግር አለ? እና ታዲያ ግን እስቲ እንደው ተመገዘታችን በፊት እንዲህ ነጋ ጠባ የሚያባላቸውን ነገር እንደው ሁለቱንም ጠይቀን ለመጨረሻ ጊዜ ከዛ በኋላ አለምድር ለሰማይ እኔ ገዝታለሁ።
ወይ መጠረሻ ምን መጠረሻ አላችሁ ለነዚህ መጠረሽና ነው ኮሚተሩሽን እነዚህ ተነሱ ይው አዳምጠኝ መግድ የለም እስቲ ቆላ አንድ ግዴ እንደው ለመጨረሻ ግዴ ዛሬ እንስማቸው ተዛ በኋላ ነው ገዝታል ይደለም ትሰማላችሁ ባልቻ አንቺ ቡርከ ትሰማይለሽ ለመጠረሻ መቼ መጠረሻ አይላችሁም ለናንተ ለመጠረሻ ግዴ ዛሬ ምን እንደሆነ ሽግራችሁ ዝርዝር አርጋችሁ ግልጽ አርጋችሁ ትነግሩናላችሁ አይቻለም እንዴ አዎ መጀመሪያ እስቲ ባልቻ ለተባልቻ እንጀምር አዎ ባልቻ ጀምር ለመጠረሻ ግዴ በቃ እስቲ መጀመሪያ አይቶ ባልቻ ምንድነው ሽግራችሁ እስቲ ዝርዝር አርገ ምክንያታችሁ ምንድነው ለዚህ የሚያባላችሁ ነገር እህል አጣችሁ ወይስ ምንድነው ሽግራችሁ እስቲ ግልጽ አርገ ንገረን ተናገር እንጂ ማኔ ዋይ ለኔ ለኔ ለኛል እንጂ ታዲያ ለማን ነው የምናገር ለአንተ እኮ ነው የምናገር ለኔ ለኛል እንጂ ተናገር እንጂ እስቲ ተናገር አይ ማለት መጀመሪያ እኔ ከመጠየቃችሁ በፊት ለምን እሷን ምን እንደበደልኳት በምን እንዳስቀየምኳት እስኪ እሷን ጠይቋትና ተበደልኩ የምትለውን ለምን አትናገርም እስኪ ትናገር በጣም ጥሩ አንቺ ብርቄ ሰማሽ እስቲ አንቺ ተናገሪ ምንድነው ችግርሽ የተበደልሽ ነገር ካለ የተበደልሽ ነገር ካለሽ እስቲ ግልጽ አርግሽ ነገር ይገ በቃኝ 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 እኔ በቃኝ ምንድነው የበቃሽ ነገር በደንብ ነገር እኔ እንጂ በቃኝ ብቻ ምንድነው በቃ እኔ ከሱ ጋር መኖር አልፈልግም በቃኝ አው ዋይ የታባሽ ነው የምትሄጂ ለባልቻ ጥለሽ ነው የምትሄጂ ሌላ አማራሽ እንደ ወንድ ልትተኝ ልትቾረመጪ አንቺ እንደሱ ማለት አይደለም በቃ እኔ ረስቶኛል ማለት ይቻላል በቃ ማ ለባልቻ ላንቺ ረሳሽ አው ረስቶኛል በቃ ምንም ተዛለለው ዋይ ዋይ አንተ ባልቻ ወነቷን እንደ ሰው ያለች ረሳኛለች ወነቷን እንደ ረስታታል እንዴ እኔ አትበለኝ እንጂ አስር ጊዜ ለኔ ያለኛል እንዴ ምን አይነት ለራስ እኮ ነው የምናገር ወይ ገብረ መድን እኔ እሷን እንዴት ነው ምረሳው ብረሳ እንዴት እሷን ረሳታለሁ እኔ እሺ ታረሳት እሺ ስማ ነገር እንት ማን ነው የሚባል ስማ ነገር እንት ብርቀን ወይ አንቺ አትበርባሪ መቼ ረሳሽ ረሳኛል አልከኝ እንዴ ነገር ወዲህ ነው ነገር ሌላ ነው እናቴ እ ነገር አው ወዲህ ነው እናቴ አይተ መምሪ ለርሶ ማልበት እንደ ነገር ውስጥ በስማሙ ደንፈስ ቅዱስ ሊያረ ነገር ውስጥ የሚያደው እንደ ነገሩ ነው ማለት እሷ አፍራ ነው እንጂ ለትል የፈለገችው ሌላ ነው ቆይ እስቲ ማነሽ ብርቅዬ ያው እነሱም እናቶችሽ ናቸው እኔም በሆነ አባትሽ ነኝ እነሱም ወንድሞችሽ ናቸው እስቲ ነገሩን ግለጥለጥ አርጊውና ተናገሪ በኋላ መፍትሄ እንፈልግለት ይሻላል አይሻለም ተናገር እንጂ ምን ዝም ብሎ ምን ፈረቅ ብቻ እኔ ረስቶ ይላልኩት በቃ ከስራ ሲመጣ እራቱን ጎልቶ ፊቱን ወደ ግርግዳ አዙሮ ነው የሚተኛው በቃ ዋይ ልክ እንደኔ ነው ለኔም እኮ ደስ ይለኛል ለግርግዳ ዙሮ የመተኛ አሁን አረጋጅ ነው ላኪው ለድሮ ጀምሮ ለናቴ ወድ ጀምሮ እራሱ ለግርግዳ መዞሮ መተኛት ነው ደስ ይለኝ መፍቱ ነው እኮ አትባልቻ ምን አባትክ ነው ግን ፊቱ ወደ ግርግዳ ዙሮ መተኛ ለምን ቅፋት አረጋትም መጀመሪያ አናቅም እንደው ቅፍስ ታረጋት ለምንድን ነው ማታቀፋት ዛሬ ምን አየና ነው ለምርክ እንደ መሽሮት እኔ ነው ወይ ለኔ አትበለኝ እንጂ አንተ ምን አባት ስለኔ ትለኛለህ እንዴት ነው ምን አንስር ግዴ ለኔ ሰባ ግዴ እንደዚህ ሙታንሳ ግዴ ለኔ አትበለኝ ለአንተ አይደለም እንዴ ምን እናገር ምን ልፈል እስኪው ሁላችሁም በኔ ቦታውና ሁላችሁም ፍረዱኝ እስኪ ፍረዱኝ እኔ ቀንቀን ድንጋይ እየታቀፍኩ ደክመ ነው ቤትም ገባው እና ማታ ገብቼ በምን አቅምና ጉልበቴ ነው እሷን ታቅፌ የምተኛው እስኪ ጠይቁልኝ እስኪ የለም ሽግር ማን ነው ይረዳልኝ አንቺ ብንዴ ታይነት ነገር ነው አንቺ ድንጋይ ነሽ እንጂ ትንሽ አታስቢ አታላም እሱ ነው ድንባኛ ባይ ድብራት ማን ጠየቀ ለዚህ ቸውላካ ምን አላት ይቸውላካ ትንሽ አታስቢ እንጂ ይደክም አልብለሽ እንኳን አታስቢ እንጂ በዚህ ላይ መታቀፍ ይመራት አይመራት እሷ ካልነገረችኝ በምን አውቄ ነው ማስተዛሪ ዝም በይ በቃ አይተ መምሪ ለምን አይገዙ ተመረሰ እኮ ነው ግቢያት በኩል ገዝት
ወይ በዛ አልተመቸቱም በዚህ ሆነ አበቃ ወይ ገዘቶ አይ አንተ ነገር ደግሞ እንደው ዝም ባይ በቃ ምንድነው ለርሶ ማይገዙትበት ምክንያት ምንድነው እስቲ ቆይ ተመገዘታችን በፊት ተሰማለህ እስቲ እንደው መፍትሄን ፈልግ ችግሩ ሰምተን እንደና ወደ ግዙቱ እንሄዳለን ምን ችግር አለ ወይ መፍትሄ መገዘት ብቻ ነው ቆይ ተመምር የመፍትሄ እኮ መገዘት ብቻ ነው የሚያዋጣ በቃ ምን መፍትሄ አያስፈልግ ወይ ታሪክ እንገዝታለን እኮ ነው ምን ግዙቱ የትሄድብናል መጀመሪያ እስቲ መፍትሄን ፈልግላቸው እስኪ መፍትሄ አሉት ነገር ነገሩና ወሽ ቶሎ ወሽ ቶሎ ነገሩን እስቲ መፍትሄ ምንድነው ለርሶ ያሉት እንግዲህ ቶሎ አገር እስቲ መፍትሄ የምለው ነገር ምንድነው መቼም ያው ሁላችሁም እንደምታውቁት ፈጣሪያችን እግዚአብሔር አብሎ ገና አዳምና ሔዋንን ሲፈጥር ዋ አይቶ መምሪ አዳምና ለአዳምና ሔዋን አሁን ምን አጠፉና ነው ለባልቻና ብርቄናቸው እኮ አሁን ሙከራ ያሳየው እኮ ለማታለህ እኮ ነው ወይ ሞት እኮ አይተ መምሪ ተመለሱ ይመጣል እንዴ እንደገና ምን ተታላውቁ ነው ስንት ጊዜ ይመጣሉ ምን ነው ገብረ መድን አመት አላወራ ምን አለ ብታዳምጠኝ ወይ ለአዳምን ከጀመሩማ ሁለት አመት ፈጁ ማለት ነው በዚህ አይነት አይደለም እንዴ ትክክል ነው አዳምና ሔዋን ምን ጠፋ ብርቄና ባልቻ ነው ጠፋ ባላፋው እዚ አስፋው ጣጅ ቤት ትበረካ ትበረካ ለምን አዚ ተጨንገና አንተ ተጨግ ቤት ታወራለህ እንዴ ለማሳረክ ነው ቆም ማጣውት ምን አስታረክ በጠበጥኩ እንጂ ጭራሽ ታራ ምንድነው መህደቻላላ ጥሩግ ብላ ምን አባቱ እዚ ተጨግ ቤት ምን አሁን ይለላል እንዴ እጨብላካ ምን አባቱ አይቶ መመሪያ ፖይንት አልቻ ያስቀምጡ እሺ ይሁን ዝገለም እንዴ አንተ እንዳልከው ይሁን በቃ ለሱ ነው ፈገግ ገባይ እንደው አንተ እንዳልከው ይሁንና መቼም ፈጣሪያችን እግዚአብሔር አዳምና ሔዋንን ዋይ አይቶ መምሪያ ምን ነካውት እንታኔ እኮ ባልቻና ማን ነው ብርቄ ማለት እኮ ነው እንግዲህ እኔ አፍሲ ጥጌ ነው የመጣው ልሂድ ትሩክ ብሎ ይቻላል ሂዶ ትሩክ እንግዲህ ሁለቱንም እንዳደመጥናቸው ሁለቱም ጋር ጥፋት የለም ብርቄም ብትሆን መቼም ሰው ነችና ተበላይ ተጠጣች መታቀፍ ያምራታል ይሄ እውነት አላት ባልቻ ቢሆን ደግሞ ተሰራው ሎ ደግሞ ሲመጣ ራት ተበላ በኋላ ወኑን ለማሳረፍ ሲል እንቅልፍ ይወስዷል ይሄም እውነት ነው በዛ ላይ ደግሞ እሷ መታቀፍ ይመራት አይመራት በምን ያውቃል አይደለም እንዴ ስለዚህ ሁለቱም ለጥፋት ስለሌለ ስለዚህ ለሁለቱም እንደው ይሄን ችግራቸውን የሚያስወግዱበት እንደው አንድ መፍትሄ ፍጥ የብንፈልግላቸው እንደው አንድ ምልክት ነገር ምልክት ምንድነው አይተመምሪ ፊሽካ ይነፋን ይለም ተቃቀለ ጥሩም ባይነፋን ይከበሮ ይመታላችሁ ለምልኩት እኔ እንደሱ ማለት አይደለም ምንድነው ታዲያ ምልኩት የሚሉት ያው እንዴት መሰለ ነው ብርቅየ መታቀፍ ያማራት ያማራት ግዜ ድፎ ዳቦ ትደፋና ባልቻ ተስራ ደግሞ ሲመጣ ለራስ ታቀርብለት ተቆርሶ ቀርብለታል ተራቱ ጋር አይደለም ባልቻው የደሞ ያቺን ጥራቱ ላይ ያቺን ድፎ ዳቦ ሲያገኝ መታቀፍ እንዳማረት ያቃል ማለት ነው ተቃቅፎ በሰላም ያጥራሉ ማለት ነው አይመስልህ አይተ ሆሪ ጥሩ ነው ያሉት ነገር በጣም ጥሩ ነው ግን ድፎ ብቻ ትንሽ ቅር አለኝ ጦላስ ቢኖር በጎንቦ ትንሽ አምናካ እሱማ ነው ደሞ ለተደሳ ወንዲ ለዚህ ለአረቄ ለጦርሞስ አረቄ ቆንዶ አረቄ እንዴ ማለት ነው እሱም የተቀደሰ ሐሳብ ነው እንዴው ምን ዝምርካ ምን ነው ምን ነው ምን ነው ካታ ትንሽ አስበው እንዴ ምን ነው ምን ነው ለራሰቱ እንዴ የሚያመቻቻል ለርሶ ለካ አሁን እንግዲህ ለድ በሬን ከፍቼ ነው የመጣሁት ጥሩግ ወሬ ይቻላል ጥሩግ ወሬ እርሶ በቃ ሄዶ ኩፍቱ እዚህ አፈቀውት ቁጭላላ እንዴ ቤት ከፍታ ለራስህ ነው እንዴ የሚያመቻቻ ያለ ለካ? እንዴ ምን አመቻቻ ነው ለራስህ አንተ? አይገርማቸው እንዴ አሁን አረጋይ ነው ላይ አሁን ቆይ ለዚህ ድፎ ለድፎ እሚ ለዚህ ድፎ አመጥሮሻ ላይ ማን ነው የሚቆርሰው እስቲ? የኔ አለው ለሱ ምን ችግር አለ ገብረ መድን አለው ነው እንደገና ለርሶ ፍለጋ ደግሞ መንደር ለመንደር ሶፎ መምሬሪ አያቸው ልጆች ባካቸው አናጅ ሌላ ቡጥቡጥ ጫጫታ ሌላ ቡጥ ትንሽ አስብ እንዴ ለድፎ ምን ድፎ ምን ያረጋል ቆይ ለመልከት ለመተቃቀፍ ሳልነከ ማለት ነው አይ ለዚህ አይበሉኝ እንጂ ለአምባሽ አይነት ትንሽ አይ ይበቃል እንደው ግን ብቻ ባልቻ ተሰራ ደግሞ ሲመጣ ያልታየው እንደሆነ ደግሞ ያው ጭቅጭቅ እናሳል ብዬ ነው ይበቃል ምን ነው አባቴ አይ ምን ነው ምን ነው እንዴት ቢገምቱ ነው እንደሚናገሩት እንዴ እኔ እስከዛሬ ድረስ በርሶ አይነ ነበር እንደማየው ምን ማለት ነው ነውር አይደለም እንዴ ተው በቃ ምን እንደተመመሪ በቃ ዝም ብለ እ ለራሰት ብለ ያመቻቸት ዘዴ ነው ተለቃቦት
لورا صوت بلو هم بلو هم بلو هم بلو عصبوا ديزادي من دين نوع تنديات ديزادي من كنا كنا تونج عصبوا من دين إني ما مري لا راشان سالم دين لا راشان سالم بوي وكان كتكو جت ديزادي تنا قرالي تونج نجي صوت تيتي أمت على لورا عصبوا من دين لهلون قا زاري دفو نقد دفو تنقد يا دفو بس عم تو بالك دفو تايد لين جميل تونج عصبوا لورا صوت يا أمت كاكي زادين وين لا راشان على تنديات نو تنديات نو ني لا راشان الشلو በጣም ታሳዝናለህ በእውነት ታሳዝናለህ። እኔ እዚህ ቤት ሰላም ይወርዳል ፍቅር ይወርዳል ብዬ ነው እንጂ ከዚህ ሁሉ ቢሄድስ ለምን አልሄድም? ከዚህ ሁሉ ቀጥሎ ይቻላል። አም ወልዶ መንፈስ ቅዱስ በሉ ደህና ደሩ ይቻላል። ቀጥሎ እርሰም በቃ ይቻላል። ጥሩ ወደ አልኮት እኮ ምኑ ይለኛል። ትንሽ አያስቡ እንጂ ምን አይነት መምህር ናቸው? አካቸው ለራሳቸው ሆድ ብለው እዚህ ምን አንተ ባልቻ ትሰማለህ? ባልቻ ሰማል። ቡርቄ ትሰማላችሁ? አሁን ጎለመል የለ በቃ ለእናንተ መሸከም ሰለቸን። ዘላለም ጫንቃች ላይ አርገን ስለዚህ ትመርጣላችሁ። ቀጥታ አሁን ምርጫ ነው የምትመርጡት። ትሰማላችሁ? እየሰማነው። ሀ ለእንደ በፊታችሁ በሰላም በደስታ ቅፍቅፍ ብላችሁ መኖር ይቻላችኋል። ለ ለመገዛት አፋችሁ ቁልፍ ይል ይቻላችኋል። ሀ ዱፎት አባ ይቻላችኋል። ለዚህ ለመምህር አይነት እንዳሉት ዱፎት ብትሉ ይቻላችኋል። ምን አባታችሁ ይቻላችኋል? ቆጥሉ በሉ። ብርቄ ባልቻ ንገረኝ እስቲ። ማኔ ለእኔ አትበልኝ። ለእኔ ነው እንዴ? ታዲያ ምን አባት ካስር የለ ለእኔ ለእኔ የምትለኝ? ወይኔ ወይኔ፣ ገብረ መድህን ተቃጠልኩ እኮ ባካቸው። ለእኔ ትለኛለህ ዘንድሮም? ወይ አትሰማም እንዴ? ለእኔ ለእኔ ምንድን ነው? ለእኔ ለራስ እኮ ነው የምናገር። ለእኔ አሁን ተመንገድ ነው ደክሞኝ የመጣሁት። አለ አመጣ ነው የመጣሁት እኮ እን ምታስብ ተሆነ ታዲያ ለምንድን ነው የምትበጠው? ተነሳው አይኔ እያየ ገብረ መድህን፣ አንተ ከመንገድ ነው የመጣው? ግባና አረፍ። በቃኛ ሰላም እናወርድ። እና ይሄ መጫወቃችሁ ለኔ ትለኛለህ እንዴ? ታዲያ ተነስ ተሳሳሙ ተቃቀፉ በሉ። አንቺ ወቄ እኛ እንተቃቀፋለን። በቃ እኮ አሁን በቃ ምንም ችግር የለም እኮ። ትተቃቀፋላችሁ? አዎ አዎ። ተዛሬ ጀምሮ ነገርኳችሁ። ተዛሬ ጀምሮ አንድ ትንፍሽ ቡጥቡጥ ጫጫታ ቢጤ ብንሰማ ተሌላ እንኳን ለእናንተ ነው የምናሳብግ። ነገርኳችሁ። ለእኔ ገብረ መድህን አይደለም ለብረቶ ተብሎ በቃ የምትገለሉ በቃ ወይ ነገርኳችሁ። አደራ ነገር ያለው ይኸው ነገርኩ ብላችሁ ምንም ችግር በላ በላ። ታዲያ ሴትዮ ተይ። ገብረ መድህን ገብረ መድህን ወይ ገና ነግራችን ሳይወጣ ጀምራችን እንደ መንጫጫት ምንድን ነው ችግራችሁ? ምንድን ነው አንቺ? ወይ አላቅፍሽም እያለኝ ነው። አላቅፍሽም? ወይ ታዲያ እኔ ልቅፍሽ እንዴ? ምን አንቺ መታቀፍ ብርቅሽ ነው እንዴ? ዘላለም አለብሽ? በቃ ማህበር ፈልጊና በማህበር ታቀፍ እንጂ እኔ ገብረ መድህን ምን ላርግሽ?